ሰላም እንዴት ናችሁ? ወደ የትም ቴክ ቲዩብ ተከታታዮቻችን እንኳን ወደ ቻናላችን በሰላም መጡ። ለቻናላችን አዲስ ከሆኑ ላይክ፣ ሼር፣ ሰብስክራይብ ያድርጉ። ዛሬ የምንማማረው እንግዲህ ስለ ሙቪ ሜከር ቱቶሪያል ቪዲዮ ፓርት 5 ላይ ነው ያለነው። ከት ቪዲዮ ክሊፕ ዊዝ ስታርት ፖይንት ኤንድ ኢንድ ፖይንት የሚለው ነው በተግባር የምናየው ሙቪ ሜከር ላይ ማለት ነው። እንዴት እንደሆነ እስቲ እኔ ለምሳሌ እዚህ ጋር ቪዲዮ አድ ላድርግና አንድ ቪዲዮ ለምሳሌ ኤን ስላልከው እስቲ ጃንግል ይሄ ቪዲዮ አለ ዲስፕሌይ እና እንየው እስቲ። አያችሁት? አሁን ቪዲዮ ፕሌይ ያደረገ ነው። ስለዚህ ለምሳሌ ምን ያህል ደቂቃ ነው ይሄ ቪዲዮ መሰላችሁ? 25 ሰከንድ ነው ዱሬሽኑ 0.25 ሰከንድ 36 ይላልና ዱሬሽኑን እዚህ ጋር መስጠት እንችላለን እንደምንፈልገው ማለት ነው። እዚህ ጋር ክሊክ አድርገን ጀስት ዱሬሽን ስፒድ አፕ ኦኬ ስፒድ ነው የምንሰጠው። ስለዚህ ኤኒዌይስ ይሄንን ቪዲዮ አሁን ትሪም ማድረግ ብፈልግ ወይም ደግሞ ከት ማድረግ ብፈልግ ከመጀመሪያው ጀምሮ ማለት ነው። ለምሳሌ እዚህ ጋር ከመጀመሪያው ልጀምርና አሁን ፕሌይ ያደረገ ነው አይደለ? ስለዚህ አሁን ፕሌይ ያደረገውን ማለት ነው የ12 ሰከንዱ ምናምን እቺን ፓርት ማለት ነው እዚህ ጋር መታየትን እንደዚህ ላድርግ። ኦኬ ይታያል። እዚህ ጋር ያለችዋን ማለት ነው እቺ ከኢሜጁ ቀጥሎ እስከ እዚህ ላይኑ ድረስ ያለችዋን ከት ማድረግ ብፈልግ እንዴት ነው ከት ማድረገው? እዚህ ጋር እዚህ ላይ ከት ማድረግ የምፈልገው ላይ ሌፍት ራይት ክሊክ አደረግና ራይት ክሊክ ሳደርግ ኦፕሽኖች አሉ እዚህ ጋር እንደምታዩቸው። እዚህ ጋር ሴት የስታርት ፖይንት እና ሴት ኢንድ ፖይንት የሚላለ። ኢንድ ፖይንት ማለት ከቀስቷ በኋላ ያለውን የማንፈልግ ከሆነ ከት ለማድረግ ነው። ከቀስቷ በፊት ደግሞ በግራ በኩል ያለችዋን ለማድረግ ስንፈልግ ስታርት ፖይንት የሚለውን ክሊክ እናደርጋለን ማለት ነው። ለምሳሌ አሁን ስታርት ፖይንት የሚለውን ክሊክ ሳደርገው ጀስት ቆረጥኩት ማለት ነው። አያችሁ? ቆረጥኩት ማለት ነው እና አላገኘውም መልሼ እንደገና አንዱ ካላደረኩኝ አንዱ ደግሞ ለማድረግ እዚህ ጋር አንዱ የሚላለ እሱን ክሊክ ስናደርገው መልሶ ይመጣል ማለት ነው። ግን ኪቦርዳችን ላይም አለ ኮንትሮል ዚ ስንጫን ዊንዶውስ ኪቦርድ የምንጠቀም ሰዎች ኮንትሮል ዚ ስንጫን አንዱ ማድረግ እንችላለን ማለት ነው። ስለዚህ ሪዱ ለማድረግ ደግሞ ኮንትሮል ዋይ ስንጫን ኦልሬዲ የተቆረጠው ቪዲዮ ጀስት እንደተቆረጠ ይቀራል ማለት ነው። ኮንትሮል ዚ ስንጫን አንዱ ይሆናል። እዚህ ጋር አለ ሞር ማወቅ የምትፈልጉ ሰዎች በግራ በኩል ከላይ ከኩዊክ አክሰስ ቱልባር ላይ አለ ሌፍት እና አንዱና ሪዱ የሚል አለ። እሱን በመጠቀም ባክ ኤንድ ፎርዝ ማድረግ እንችላለን ማለት ነው። እና ኤኒዌይስ ይሄ ነው ስታርት ፖይንት ከት ቪዲዮ ፍሮም ስታርት ፖይንት ኤንድ ለሚስ እዚህ ጋር ከት ቪዲዮ ዊዝ ስታርት ፖይንት ኤንድ ኢንድ ፖይንት ማለት እሱ ነው። ስለዚህ በዚህ መልኩ መቁረጥ እንችላለን ማለት ነው። ለምሳሌ እዚህ ድረስ አምጥቼ ከዚህ በኋላ ያለውን የማልፈልገው ከሆነ ራይት ክሊክ አድርጌ እዚህ ጋር መጥቼ ኢንድ ብለው ጠፋ ማለት ነው። ዛት ሴት ተቆረጠ ወጣ ማለት ነው። ከዚህ መቁረጥ ባንፈልግ ሀሳባችንን ወዲያው ብንቀይር ደግሞ እዚህ ጋር መተን አንዱ እናደርጋለን። ኦልሬዲ ገጠም ነው ማለት ነው። ስለዚህ ይሄ ነው ከት ስታርት ፖይንት ኤንድ ኢንድ ፖይንት ማለት ነው። በሚቀጥለው ቪዲዮ እንገናኛለን። ቸርን ሰንብት። ጥያቄ ካላችሁ ኮሜንት ላይ ጻፉልኝ። ላይክ፣ ሼር፣ ሰብስክራይብ አድርጉ። ባይ